ፕሪንት ኦን ዲማንድ ላይ መስራት ትፈልጋላችሁ ነገር ግን ምንም አይነት የዲዛይን ወቀት የላችሁ ስለዚህ ምንድነው ማድረግ ያለብን አሪፍ አሪፍ የሆኑ ዌብሳይቶችን ማሳደድ ይተበቀብናል ማለት ነው ስለዚህ ዛሬ አሪፍ ናቸው በያስኳችሁ 3 ዌብሳይቶች አሳያችኋለሁ ዲዛይን ሲባል እንግዲህ በጣም ከበድ አድርጋችሁ ማሰብ የለባችሁ በጣም ቀላል ቀላል የሆኑ ዲዛይኖችን መስራት ትችላላችሁ ለምሳሌ ቲሸርት ላይ ሁዲ ላይ የተለያዩ ዲዛይኖችን ፕሪንት ማውን የሚችሉ ዲዛይኖችን መስራት ትችላላችሁ ማለት ነው አሁን በማሳያችሁ ዌብሳይት የመጀመሪያው ዌብሳይት እንግዲህ playseat ይባላል ብራውዘራችሁን ከፍታችሁ playseat.com ብላችሁ ጽፉ እንደዚህ ይመጣላችኋል እንደምታዩት ኢንተርፌሱ ይሄን ይመስላል እዚህ ጋር የተለያዩ አይነት ዲዛይኖችን መስራት ትችላላችሁ እንደምታዩት ከቲሸርት ዲዛይን ጀምራችሁ እስከ ሞካፕ ድረስ ሎጎ ራሱ በዚህ ዲዛይን ማርክ ትችላላችሁ ማለት ነው የተለያዩ ዲዛይኖች አሉ ለዩቲዩባችሁ ታምኔል ራሱ በዚህ መስራት ትችላላችሁ እና እዚህ ጋር ብዙ አይነት ዲዛይኖችን መስራት ትችላላችሁ እዚህ ዌብሳይት ላይ በኢሜይላችሁ ሳይን ኢን ማድረግ ብቻ ነው የሚጠበቅባችሁ ለምንም የምታረጉት ነገር የለም ስለዚህ እዚህ በጥግ በኩል ሳይን ኢን ፎር ፍሪ ትላለች እሷን አንዴ ሰክሊክ አድርጋችሁ ሳይን ኢን ማድረግ ትችላላችሁ ማለት ነው እኔ ኦሬዲ ሳይን ኢን ስላደረኩኝ ነው እዚህ ጋር እንደምታዩት የተለያዩ ካታጎሪዎች አሉ የፈለጋችሁት ካታጎሪ መምረጥ ትችላላችሁ እኔ ዲዛይን አልኩት እስኪ ለዛሬ ቀለል ያለች አንድ የቲሸርት ዲዛይን አሳያችኋለሁ እንዴት አድርገን እንደምሰራ ያው ዲዛይኑ ላይ ብዙም አንጠነቅበትም እናንተን ለማሳየት ስለሆነ ሰርች ባሩ ላይ ፈልጋችሁትን ሰርች ማድረግ ትችላላችሁ ቲሸርት ዲዛይን ብዬ ሰርች ሳደርግ እንደዚህ መጣልኝ የተለያዩ አማራጮች አሉ ቲሸርት ዲዛይን የሚለው መርጬ ሰርች ሳደርግ የተለያዩ አይነት የቲሸርት ዲዛይኖችን ያመጣልኛል ማለት ነው በጥግ በኩል እንደምታዩት እዚህ ጋር የተለያዩ አይነት ዲዛይኖች አሉ ወርታችሁ ወረድ ስትሉ ቲሸርት ዲዛይን የሚል ታገኛላችሁ እዚህ ውስጥ ከተዘረዘሩት ደስ ያላችሁ መምረጥ ትችላላችሁ በጣም ቀላልና ምቹ የሆነ ዌብሳይት ነው በዚህ ፈልጋችሁትን ዲዛይን ማድረግ ትችላላችሁ ወደታች ወረድ ስትሉ ቲሸርት ዲዛይን ምትላለች እሷ ከ17000 በላይ ሰርች ሪዛልት አለው በአሁኑ ሰዓት ማለት ነው እሱን ክሊክ አድርጌ ይገባለሁ ማለት ነው እሱን ክሊክ አድርጎ በኋላ እንደምታዩት እዚህ ጋር የተለያዩ አይነት ዲዛይን አይነቶችን ያመጣልኛል እሱን ክሊክ አድርጌ ኤዲት ማድረግ ብቻ ነው የምጠብቅልኝ እዚህ ጋር እኔ አንዱን ኤዲት አድርጌ ላሳያችሁ ለዛሬ ለምሳሌ የቫኬሽን ዲዛይን ነው ይሄኛውን አሁን ኤዲት ማድረግ የምፈልግ በጥግ በኩል የተለያዩ አይነት ቴክስቶችም አሉ ቴክስቶችን ኤዲት ማድረግ ይችላለሁ ማለት ነው ብራውን የሚለውን ወደ ጉድ ፋሚሊ ቀየርኩት ልክ እንደዚህ ማለት ነው እዚህ ጋር 2025 የምትለውንም ወደ ፈለጋችሁበት መቀየር ትችላላችሁ በተጨማሪም ደግሞ ከለር መቀየር ትችላላችሁ እንደገና እዚህ ጋር ደግሞ ባክግራውንድ አለ ባክግራውንዱን ትራንስፓረንት ብታደርጉት በጣም አሪፍ ነው ልክ እንደዚህ ቆንጆ የሆነ ዲዛይን መስራት ትችላላችሁ ማለት ነው እናንተን ለማሳየት ስለሆነ ያው ብዙም አልተጨናነኩበት ነው እናንተን ለማሳየት ያክል ነው ስለዚህ ይችኛውን ሴቭ አድርጋችሁ መጠቀም ትችላላችሁ ማለት ነው በተጨማሪም ደግሞ እዚጋ ኤዲት የሚለውን ነክታችሁ አፕሎድ አድርጋችሁ ሌላ ኢሜጅ እዚጋ ማስገባት ትችላላችሁ ማለት ነው ሌላ ኢሜጅ ከፈልጋችሁ ለምሳሌ ፒንትረስት አለ ሌሎችም ብዙ ዌብሳይቶች አሉ እዚህ ፒንትረስት ላይ ተገቡና የፈልጋችሁትን አይነት ኢሜጅ እዚጋ ሰርች ማድረግ ትችላላችሁ ፒንትረስት ላይ ማለት ነው እዚጋ እንደዚህ ሰርች ካረጋችሁ በኋላ እንደዚህ ሁሉ ይመጣላችኋል የቫኬሽን ነው ሰርች አደረኩት ከእንደዚህ አንዱን ዳውንሎድ አደረግና ባክግራውንዱን ሪሙቭ ማድረግ ከፈልኩኝ ሪሙቭ ዶት ቢጂ የምትል ዌብሳይት አለች እሷን ሰርች አድርጋችሁ ትገቡና ባክግራውንዱን ሪሙቭ ታደርጋላችሁ ማለት ነው ኢሜጁን አፕሎድ አድርጋችሁ ሪሙቭ ማድረግ ትችላላችሁ ማለት ነው ባክግራውንዱ ከዛ እዚህ ጋር አፕሎድ ብላችሁ ማስገባት ነው ምንም የሚከብድ ነገር የለውም ቀላል ነው የመጀመሪያው አሪፍ ነው ብዬ ያሰብኩት ዌብሳይት ይህን ይመስላል እንግዲህ ሙሉ ቲዩቶሪያል ከፈልጋችሁ ኮሜንት ላይ አሳውቁኝ ሁለተኛው ዌብሳይት ደግሞ ጎዳዲ ዶት ኮም ይባላል ይህንን ሰርች ስታደርጉ ስቱዲዮ ዶት ጎዳዲ ዶት ኮም ብላችሁ ሰርች ብታደርጉት ልክ እንደዚህ ሲመጣላችሁ በኢሜይላችሁ ሳይን ኢን ማድረግ ነው የሚጠበቅባችሁ ሳይን ኢን ካደረጋችሁ በኋላ ልክ እንደምታዩት ይህ ደግሞ ልክ እንደ ካንቫ ነው ግን ከዚህ ካንቫ ትንሽ የተሻለ ይመስለኛል ኒው ፕሮጀክት የምትለውን ክሊክ አድርጌ ሲገባ መጀመሪያውን ትራንስፓረንት የምትለውን ትመርጡና እንደዚህ ይመጣላችኋል እዛ በኋላ እዚህ ጋር እንደምታዩት በቀኝ በኩል ሳይዝ ዳይሜንሽን ማስገባት ትችላላችሁ መጀመሪያ ላይ እንደነገርኳችሁ ከፒንትረስት ላይ እያመጣችሁ ባክግራውንዱ ነገር ሪሙቭ ያደረጋችሁ እዚህ ላይ መጠቀም ትችላላችሁ ማለት ነው እና በጣም አሪፍ ዌብሳይት ነው ቀለል ያለ ነው ስለዚህ እዚህ ጋር አሁን አዲስ መስራት ከፈልጋችሁ ቴክስት አለ በዚህ ጋር ቴክስት መጻፍ ትችላላችሁ ማለት ፈልጋችሁ ቴክስት እንደዚህ ጽፋችሁ ኤዲት እያደረጋችሁ መጠቀም ትችላላችሁ ማለት ነው በጣም ቀላል ነው ይሄኛውን ሴቭ ካደረጋችሁ በኋላ ዳውንሎድ አድርጋችሁ የፈልጋችሁት ዌብሳይት ላይ መሸጥ ትችላላችሁ ማለት ነው
ሶስተኛ ላይ አስቀምጥኩላችሁ ካንቫ ነው። ይሄ በጣም ቤስት ነው ለኔ፣ በጣም ቤስት ዌብሳይት ካንቫ ነው። በጣም ብዙ ዲዛይን ተጠቅሜበታለሁ። እዚህ ጋር እንደምታዩት ተምኔሎችን ሰርችበታለሁ። እዚህ ጋር እኔ የሰራኋቸው ናቸው። ካንቫን በጣም ብዙ ስለሚጠቀምበት እናንተ ለየት አድርጋችሁ ዲዛይን ማድረግ ይጠበቅባችኋል። ያለበዚያ ላይሸጥላችሁ ይችላል ማለት ነው። ፒንትረስት ላይ ገብታችሁ የተለያዩ አይነት ኢንስፓይሬሽኖችን መውሰድ ትችላላችሁ። ቲሸርት ዲዛይን ብላችሁ ሰርች ስታደርጉ እንደዚህ ይመጣላችኋል። ከዚህ ኢንስፓይሬሽን ደስ የሚላችሁ መውሰድ ትችላላችሁ ማለት ነው። ከፈለጋችሁ ካንቫ ላይ ሳይኒን ካረጋችሁ በኋላ እዚህ ጋር ሰርች ማድረግ ትችላላችሁ። የፈለጋችሁት አይነት ዲዛይን ፋዘርስ ዴይ ቲሸርት የሚለውን መርጬ የገባውን እሱን ከመረጥኩኝ በኋላ ልክ እንደምታዩት የፈለግነውን ዲዛይን ከዚህ ጋር መውረጥ ትችላለን ማለት ነው። እዚህ ጋር ከፈለግን አንዱን ክሊክ አድርገን ኤዲት ማድረግ እንችላለን። ከፈለግንም ደግሞ አዲስ ዲዛይን ክሬት ማድረግ እንችላለን ማለት ነው። ቀለል ያለች ዲዛይን ክሬት ለማድረግ እንሞክር። ክሬት ብላንክ የምትለውን ክሊክ አድርጌ ከገባው በኋላ እዚህ ጋር እንደምታዩት ያመጣላችኋል። እንደዚህ ብላንክ ከመጣላችሁ በኋላ የፈለጋችሁትን አይነት ዲዛይን ከሌላ ቦታ ማድረግ አምጥታችሁ አፕሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደፈለጋችሁ ከዚሁ መስራትም ትችላላችሁ። የቴክስት ዲዛይንም ከፈለጋችሁ እዚህ ጋር የተለያዩ አይነት ቴምፕሌቶች አሉ። እነሱን የመረጣችሁ መስራት ትችላላችሁ ማለት ነው። እኔ እንደዚህ ከጻፍኩም በኋላ ዙም አድርገዋለሁ። ፎንት መርጥለታለሁ። ዳዲ ላቭ ያልኩት ያው በነገራችን ላይ በዓላት ሲኖሩ የተለያዩ ዝግጅቶች ሲኖሩ ለምሳሌ ክሪስማስ ሲሆን በጣም ብዙ ይሸጣል ማለት ነው። ስለ ክሪስማስ የሆነ ነገር ብትሰሩ በጣም ይሸጣል ማለት ነው። ለምሳሌ አሁን የአባቶች ቀን፣ የእናቶች ቀን የሚባል ነገር አለ። የቫለንታይንስ ዴይ ያለ ለእነዚህ በጣም ብትሰሩ በጣም ብዙ ዲዛይን ሰርታችሁ ፖስት ብታደርጉ ያለምንም ጥርጥር ይሸጣል ማለት ነው። ስለዚህ እኔ ቀለል ያለች ዲዛይን እናንተን ለማሳየት ያክል እንደዚህ አድርጌ ከሰራው በኋላ እዚህ ጋር እንደምታዩት ከላር የሚፈልጋችሁትን መምረጥ ትችላላችሁ። የተለያዩ እዚህ ጋር ኮፒ አድርጌ ከላይና ወደታች ያረደርኩት ማለት ነው። እንደገና ከታች ያለውን ያው ኢፌክት ላይ ገብቼ ሀሎን የመረጥኩለት እንደዚህ ከመረጥኩኝ በኋላ ደረደርኩት። እናንተ ለማሳየት ስለሆነ ያቀለል ያለ ዲዛይን ነው። እንደዚህ አድርጌ ከጨረስኩኝ በኋላ ሼር ምትለን ነክቼ ሴቭ ማድረግ ነው ማለት ነው። ዳውንሎድ አድርጌ ካስቀመጥኩኝ በኋላ የፈልጋችሁበት ዌብሳይት ላይ የምትሸጡበት ላይ ሄዳችሁ ማስቀመጥ ነው ማለት ነው። ምንም አዲስ ነገር የለውም። ብዙ አይነት ዌብሳይቶች አሉ። ለምሳሌ እኔ ዛሬ ማሳያችሁ ፕሪንቲፋይ ላይ እንዴት አድርገን ይህንን ዲዛይን ያደርግ ነው እንዴት እንደምናስቀምጥ አሳያችኋለሁ ማለት ነው። ፕሪንቲፋይ ዌብሳይት ላይ ከገባሁኝ በኋላ እዚህ ጋር እንደምታዩት የቲሸርት ዲዛይናችሁ ማስቀመጥ ትችላላችሁ ይላችኋል። የፈልጋችሁትን አይነት ማቴሪያል መምረጥ ትችላላችሁ። ቲሸርት ስለፈለኩኝ ቲሸርቱን መርጥለታለሁ ማለት ነው። በመጀመሪያ ግን ዲዛይናችሁን ሴቭ ማድረግ እንዳረሱ እዚህ ጋር ዳውንሎድ ምንሆን ከልካም በኋላ ሴቭ ያደርግልናል ማለት ነው፣ ወደ ስልካችን ወይም ደግሞ ወደ ኮምፒውተራችን። በነገራችን ላይ በስልካችሁ መጠቀም ትችላላችሁ፣ ካንቫን ሌሎችንም መጠቀም ትችላላችሁ። ስለዚህ ዳውንሎድ አድርገው ከጨረስልን በኋላ ቀጥታ ወደ ፕሪንቲፋይ እንገባና ቲሸርታችንን የፈለግነውን እንመርጣለን ማለት ነው። እንደዚህ ከመረጥን በኋላ እንደዚህ ይመጣልና እዚህ ጋር እንደምታዩት ፍሮንት እና ባክ ያስመርጠናል። ፍሮንት ላይ ማድረግ ስለፈልግ ፍሮንት ላይ ያደረኩትና እዚህ ጋር ማይ ዲቫይስ የምትለውን ፕሮዳክታችን ዲቫይሱ ላይ ስለሆነ ያለው ማይ ዲቫይስ የሚለውን መርጬ እንደዚህ ይገባለሁ ማለት ነው። ከዛ ዲዛይኑ ኢምፖርት አደርጋለሁ። እንደምታዩት እዚህ ጋር እንደዚህ ይገባልኛል። እዚህ ጋር አጀስት ማድረግ ትችላላችሁ። ዙም እያደረጋችሁ እንደምን ሴንተር ላይ አድርጋችሁ አዲስ አጀስት ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። እንደምታዩት እዚህ ጋር ቀለል ያለች ዲዛይን ናት። እዚህ ላይ የሆነ ነገር ጨምራችሁ መሸጥ ትችላላችሁ ማለት ነው። እንደነገርኳችሁ የሆነ በዓል ሲኖር በጣም ብዙ ዲዛይን ሰርታችሁ በአንድ መልቀቅ ትችላላችሁ። እና በጣም ደግሞ ብዙ አይነት ዌብሳይቶች አሉ፣ ፕሪንቲፋይ ብቻ አይደለም፣ በጣም ብዙ አሉ። ስለዚህ እነሱን ማየት ከፈለጋችሁ ኮሜንት ላይ አስቀምጡልኝ፣ ቱቶሪያሉን ሰራላችኋለሁ ማለት ነው። እና በዚህ ቪዲዮ ተጠቃሚ እንደሆናችሁ ተስፋ አደርጋለሁ። መልካም ቆይታ።